አሁን ሪቪው ማደርግላችሁ የአፕል ሌተስት የሆነውን አይፎን 13 ፕሮ ማክስ ስልክ ነው። ከአፕል ውስጥ ውድ የሚባለው እና ትልቁ የመጨረሻ ያወጡት ስልክ ይሄ ነው። ይሄ ስልክ ነው። እናም ይሄ ስልክ የተለቀቀው አሁን 2021 ሴፕቴምበር 24 ላይ ነው። ኦክቶበር ላይ እጄ ላይ ገብቶ ነበር። ሄ ሞባይሎች ናቸው ፕሪኦርደር አድርገው ሪቪው እንዳደርግ የላኩልኝ። ግን አሁን ይሄንን ስልክ ለመግዛት ፕሪኦርደር ካላረጋችሁ አሜሪካ ውስጥ፣ ኢንግላንድ ውስጥ፣ ዩሮፕ ላይ በጣም ረጃጅም ሰልፎች አሉ። እኛ ሀገር ለዳቦ ነው ሰልፍ እንደዚህ አይነት ምን ታክሲ፣ እነሱ ጋር ደግሞ ለአይፎኖች ሲሰለፉ ነበር። በዛ ታይም ሄ ሞባይሎች ልከውልኛል። አሁን ወደ ሪቪው ስንገባ ይሄ ስልክ 6.7 ኢንች ስክሪን አለው። ከሁሉም ትልቅ የሆነው 13 ፕሮ ማክስ የሆነው ነው። ከዛ ደግሞ 3 ካሜራዎች አሉት። ካሜራው ላይ ትላልቅ ኢምፕሩቭመንቶች አሉት። ሶስቱም የተለያየ ስራ ነው የሚሰሩት ካሜራዎቹ። የመጀመሪያው ዋይድ ነው። ከዛ በኋላ ደግሞ ያለው ቴሌፎቶ ካሜራ ነው። ከዛ አልትራ ዋይድ ካሜራም አለው። 12 ሜጋ ፒክሰል ናቸው ሁሉም። ከዛ ደግሞ ላይደር ስካነር አለው። ይሄ 3ዲ ነገሮችን ሴንስ ለማድረግ ማለት ነው። ሰልፊ ካሜራውም 12 ሜጋ ፒክሰል ካሜራ ነው። እሱ አልተሻሻለም ከአይፎን 12 በኋላ። ሌላ ትልቁ አፕግሬድ ያደረጉት ነገር ባትሪው ነው። ባትሪው በጣም ትልቅ ካፓሲቲ ያለው 4352 ሚሊ አምፒር ባትሪን የተገጠመለት። ራሙ ደግሞ 6 ጂቢ ራም ነው እና A15 ባዮኒክ 5 ናኖሜትር ቺፕ በውስጡ አለ እና በጣም ሃይ ስፒድ ያለው ፕሮሰሰር ነው እዚህ ስልክ ላይ የተገጠመው። የአፕል ሌተስቱ ከሁሉም ስልኮች የተሻለው ፕሮሰሰር ይሄኛው ነው። ጂፒዩ ደግሞ አፕል ጂፒዩ ነው። 5 ኮር ግራፊክስ ፕሮሰሰር አለው ማለት ነው እና በ128 ጂቢ 256 ጂቢ 512 ጂቢ አንድ ቴራባይት ስልኮች ነው ኢንትሮዲውስ ያደረገው። ሁሉም 6 ጂቢ ራም ናቸው። ግን ዋጋቸው የሚጀምረው በ128 ጂቢ $1099 ነው አማዞን ላይ። 512 ጂቢ ደግሞ $1399 ነው አማዞን ላይ ማለት ነው። ይሄ ስልክ እዚህ ሀገር ላይ የተሸጠ ያለው 105,000 ብር ጀምሮ ነው። እንደዚህ አይነት ሪቪው የምትፈልጉ ከሆነ የኔ ቻናል ከታች ዲስክሪፕሽን ላይ ይቀመጣል። ቼክ አድርጉት። አመሰግናለሁ።